ለኢየሱስ ክርስቶስ ይባላል ወንድምና አጥቶቼ በዲላ የምትኖሩ አንድ ነገር አስተውሉ የዚህ ዜጋ ስለሆናችሁ በዚህ የመኖር መብት አላችሁ የትኛውም ሰው መታወቂያ ቢሰጣችሁ የትኛውም ሰው የሆነ ነገር ቢጠይቃችሁ መታወቂያ ስላላችሁ እንደልባችሁ መኖር ትችላላችሁ ለምን ሲባል የዚህ መንደር መታወቂያ አላችሁ የሰማዩን መታወቂያ ለማግኘት ግን አንድ አካል ያስፈልጋል እርሱም ክርስቶስ ይባላል ያለ ክርስቶስ ሰማይን መውረስ አይቻልም ሰዎች ሁሉ እግዚአብሔር የሚያውቃቸው በአንድ መታወቂያ ነው እርሱም ክርስቶስ ይባላል ያለ ክርስቶስ ሰማይ መኖር አትችልም ያለ ክርስቶስ ሰማይ መንቀሳቀስ አትችልም በዚህ መንደር ስትኖሩ በዲላ ስትኖሩ ስትንቀሳቀሱ ስትገቡ ስትወጡ ያ መታወቂያ ዋስትናችሁ ነው ያ መታወቂያ ችግር እንኳን ቢፈጠር የዚህ ነዋሪ መሆናችሁ ይመሰክራል ልክ እንደዛው የሰማይ ነዋሪ እንደሆናችሁ ሊመሰክር የሚችል አንድ መታወቂያ አለ እርሱም ኢየሱስ ክርስቶስ ይባላል ከክርስቶስ በስተቀር ሌላ መታወቂያ በሰማይ ስፍራ የለም መላእክቶች ቢሆኑም ሌላ አካልን አያውቁም አንድ ነገር ልንገራችሁ እግዚአብሔር አብ ሰውን ሁሉ ከእንግዲህ ወዲህ የሚያውቀው በክርስቶስ ነው ሰው ከእንግዲህ ወዲህ በስጋው በዘሩ በዘመድ አዝማዱ በጎሳው አይታወቅም አስቀድመን ለዚህ ወንጌል የተጠራን አልነበርም እኛ ሁላችን አሕዛብ ነበርን ከወንጌሉ ርቀን ነበረ ከተስፋው ቃል ርቀን ነበረ እስራኤል ነበረች ለዚህ ተስፋ ቃል የታጨችው ነገር ግን በክርስቶስ በኩል በተደረገ ሥራ በአብርሃም ዘር አሕዛብ ይባረካሉ የሚለው ቃል ይፈጸም ዘንድ በክርስቶስ የተነሳ አሕዛብ የሆንን እኛ በክርስቶስ መጠቅለል ሆኖልናል ወንድምና አጥቶቼ በእግዚአብሔር ፊት እናሳይ ዘንድ የምንችለው አንዳች ነገር የለንም እኛ ሁላችን ኃጢአተኞች ነበርን እኛ ሁላችን ደካሞች ነበርን ጽድቃችን የመርገም ጽድቅ ነው ጽድቃችን ከው የረከሰ ነው የኛ ጽድቅ የተኮነነ ነው በራሳችን ምንም ነገር ማድረግ የማንችል የኃጢአት አምባሳደሮች ነበርን ነገር ግን ክርስቶስ መጣና ኃጢአትን አስወገደ የኛን ኃጢአት ብቻ አይደለም ያለመሆኑን ሁሉ ኃጢአት አስወገደ ታዲያ ምንድነው የቀረው ህይወታችን ላይ ታዲያ ምንድነው አሁን እኛ ማድረግ ያለብን ካላችሁ ይህንን ዋጋ መቀበል ክርስቶስ ያደረገውን ሥራ መቀበል በብሉይ ኪዳን ዘመን አንድ ሥርዓት ነበረ እግዚአብሔር ሁልጊዜ ኃጢአትን በሚሰሩ ሰዓት ላይ ደም ካልተሰዋ የኃጢአት ስርየት አይኖርም ነበረ አንድ ነገር ልንገራችሁ ትንቢተ ኢሳይያስ ሲናገር ኢየሱስን እንደዚህ አለው የእግዚአብሔር በግ አለው የእግዚአብሔር በግ ማለት በእግዚአብሔር ፊት የሚቆም በእግዚአብሔር ፊት የሚቀርብ የደህንነት መስዋዕት ነው ስለናንተና ስለእኔ የቆመ አንድ መስዋዕት አለ እርሱም ኢየሱስ ክርስቶስ ይባላል እርሱ በመጀመሪያ በባህሪ አምላክ ሆኖ ሳለ ለኛ ሲል ግን ራሱን ታክሶ የባሪያን መልክ ለበሰ ይሄን ብቻ አይደለም ከዛም አልፎ ደግሞ በአሰቃቂ ሞት ሞተ በመስቀል ላይ ተከነቸረ ወንድምና አጥቶቼ ይሄ የሆነው ከፍቅር አንጻር ብቻ ሳይሆን መከፈል ያለበት ዋጋም ስላለ ነበር አዎ ፍቅር ነው ያስገደደው ነገር ግን የናንተ ኃጢአት በጣም የከበደ ስለነበረ እግዚአብሔር የበዛ ጸጋውን ሊገልጥ ምንኛ ያለውን ታላቁን ዋጋ ገለጠልን የገለጠልን ታላቁን ዋጋ ደግሞ እንስሳ አልነበረም ታላቁ ዋጋ ደግሞ የኮርማ ብዛት አልነበረም ታላቁ ዋጋ ደግሞ የአራዊት ብዛት አልነበረም ነገር ግን የራሱን ደም ለኛ ብሎ አፈሰሰ ሰው እንዴት ስጋ ሊለብስ ይችላል ሰው እንዴት በዚህ ሁለት ውስጥ ሊካፈል ይችላል ካላችሁ እግዚአብሔር ስጋን ስለለበሰ እግዚአብሔር ሰው ባይሆን ኖሮ እኛ ልንድን አንችልም ነበር እግዚአብሔር ሰው ባይሆን ኖሮ እኛ ልንድን ወይም ወደ እግዚአብሔር ልንቀርብ አንችልም ነበር ለምን ሲባል አሁን እዚህ ጋራ አንድ ነገር ነው ጥሉ ከሰውና ከእግዚአብሔር ዘንድ ነው ስለዚህ ከእግዚአብሔር ዘንድ የሆነ ከእግዚአብሔር ዘንድ የወጣ አካል ሊኖር ያስፈልጋል ሽማግሌ በሚባለው ነገር ላይ የሁለቱንም ህመም የሁለቱንም ስሜት ሊረዳ የሚችል አካል ያስፈልጋል በእንግሊዘኛው ሜዲያተር ይባላል መካከለኛ የሆነ አካል አይታችኋል መካከለኛ ሳይኖር ስምምነት መፍጠር አይቻልም አይታችኋል ስምምነት የሚፈጥረው ሰው የሁለቱንም ችግር ሊረዳ የሚችል እውቀት ያለው ስሜቱን ሊጋራ የሚችል ሰው መሆን አለበት ለዛ ኢየሱስ ክርስቶስ ከእግዚአብሔር የእግዚአብሔር ባህሪ በእርሱ ውስጥ ይኖራል ከዛም ደግሞ ከድንግል ማርያም ከብጽዕት ከቅድስቷ ድንግል ማርያም ያንን ሥጋ ተካፈለ
እሷ ብዙ ስለሆነች እግዚአብሔር የመረጣት ነበረች። እሷም ግን አልተቃወመች፣ እድሉን ተቀበለች። እሷ በመቀበሏ እሷ ይሄንን የተስፋ ቃል ለአምላ በመቀበሏ ብቻ ብዙ ተባለች። ይሄንን ወንጌል ተቀበለች፣ ትክክል ሆነች። ለምን ሲባል ሙሉን ተቀብላለች፣ ሙሉን በወዷ ቀንሳለችና። አንድ ነገር ልንገራችሁ፣ እርሷ ራሱ ስትቀበለው ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት እንደሚሸከም በላይና የዓለምን ኃጢአት ሁሉ እንደሚያስወግድ እርሷ አውቃ ነበረ። ገብርኤል ሲመጣ የነገራት መልእክትም ይሄ ነበረ። ቃሉም ሲናገር እንደዚህ ነው፣ ማርያምም በልቧ ትጠብቀው ነበረ፣ እስከሚያድግ ድረስ በልቧ ትጠብቀው ነበረ። ምንድነው የምትጠብቀው? ማርያም ቅድስት ማርያም ምን ነበር የምትጠብቀው? ብጽዕት ማርያም ምን ነበር የምትጠብቀው? አንድና አንድ ነገር ነው። በትንቢተ ኢሳያስ፣ በትንቢተ ኤርምያስ፣ በመጽሐፎች፣ በዘፍጥረት እግዚአብሔር በተጻፈ በታላቁ ነቢይ በሙሴ ነቢይ አስነሳለሁ ብሎ የተናገረው አካል ሊመጣ ነበረ። ኢየሱስ ክርስቶስ ነቢይ ነው። ኢየሱስ ክርስቶስ ነው። ኢየሱስ መሲህ ነው። ኢየሱስ እግዚአብሔር ነው። ኢየሱስ አልፋና ኦሜጋ ነው። እርሱ ቃሉ ሲናገር እንደዚያ ነው። እርሱ ሁሉ በሁሉ ነው። ለምን ካላችሁ እርሱ የተናገረው ነው መጥቷል። እርሱ ተዋሽ ሆኖ መጥቷል። እርሱ የእግዚአብሔር በግ ሆኖ የሰውን ኃጢአት ሊሸከም መጥቷል። እርሱ ታላቁ ሊቀ ካህን ነው። በመልከጼዴቅ ምሳሌ የሚንቀሳቀስ በእግዚአብሔር ፊት ለዘላለም የክህነትን ስርዓት የሚፈጽምልን አንድ ሊቀ ካህን አለ። ለዛም ነው ቃሉ ሲናገር ኢየሱስ ክርስቶስ ሁሉ በሁሉ ነው የሚለው። ወንድምና እህቶቼ እንደዚህ ያለ የመዳን መንገድ ከወደፊትም አናገኝም። ከኢየሱስ በስተቀር ሌላ የመዳኛ መንገድ የለም። ምናልባት በራሳችሁ ስራ፣ ምናልባት በጥሩ መልካምነታችሁ ልትመኩ ትችላላችሁ። ግን የእናንተ መልካምነት አያዘልቃችሁ። መጽሐፍት ሲናገር አንድ ፈሪሳዊ መጣና የእግዚአብሔርን መንግስቱን ወርስ ምን ላድርግ አለ። ኢየሱስ ክርስቶስም እንደዚህ አለ፣ ህጉን ላፈጽም አለ። ህጉን ላፈጽም ሲለው እንዴ፣ ይህንን ህግማ ከልጅነቴ ጀምሮ እፈጽመው ነበረ። ይህንን ህግማ ከልጅነቴ ጀምሮ በአፌም ሸምድቼዋለሁ፣ ከልቤ የማይርቅም ሁልጊዜ ዕለት ዕለት የማደርገው ነገር ነው። ምንስ ይቀረኛል አለ። ኢየሱስ ክርስቶስም እንደዚህ አለው፣ ሀብታም መሆኑን አውቆ እንዲህ አለው፣ ሀብትን ሸጠ ለድሆች ሽጥና ተከተለኝ አለው። ከዛ በልቡ ብዙ ሀብት ስለነበረው አዝኖ ተመለሳሉ። በሰዓቱ የነበሩ ሰዎችም እንደዚህ አሉ፣ እንዴት ይሄ ታላቅ ጻድቅ ሰው የእግዚአብሔርን መንግስት መውረስ የማይችል ከሆነ እንዴት ነው ታዲያ የሚቻለው? ይሄ እንዴት ሊሆን ይችላል? የእግዚአብሔር መንግስት የማይወረስ ነው ሲል እንደዚህ አላቸው፣ ለሰው የማይቻል ለእግዚአብሔር ይቻላል። ዛሬ ለአንተ የማይቻል ብዙ ነገር አለ፣ ለእግዚአብሔር ይቻላል። ሰው ለሆነው ለእግዚአብሔር ይቻላል። ቃል ስጋ ሆኗል። ኢየሱስ ክርስቶስ በመጀመሪያ በባህሪው አምላክ ነበረ። ከዛም ደግሞ ከአብርሃም ዘር ከማርያም ከድንግል ማርያም ከዮሴፍ እጮኛ ተወልዷል። አንድ ነገር ምንገራችሁ፣ ዛሬም ወደ ክርስቶስ ቤተሰብ መምጣት ትችላላችሁ። እዩ፣ በረከት የተዘጋጀው ለአብርሃም በረከት ብቻ ነው፣ ለአብርሃም ዘር ብቻ ነው። ይሄ ዘር ሁሉ ደግሞ ይሄ ዘር በረከት ሁሉ ሊስተላለፍ የተገባው ለአንድ ብቸኛ ለሆነው ለክርስቶስ ነው። ምክንያቱም ቃሉ ሲናገር ለአብርሃም በዘርህ አሕዛብን እባርካለሁ እንጂ በዘሮችም አይልም። አይታችኋል፣ እግዚአብሔር አሕዛብን ሊባርክ የፈለገው በአንድ ዘር ነው። እግዚአብሔር በብዙ ዘሮች በብዙ መንገዶች አሕዛብን ሊባርክ አልፈለገም። እግዚአብሔር ኢትዮጵያን ሊባርክ ሲፈልግ፣ እግዚአብሔር አፍሪካን ሊባርክ ሲፈልግ፣ እግዚአብሔር ኤሽያን ሊባርክ ሲፈልግ አንድ ዘር ነው ያዘጋጀው። እርሱም ከአብርሃም የመጣ ከተመረጠው የመጣ አንድ ዘር አለ፣ እርሱም የክርስቶስ ዘር ይባላል። እኛ ከእንግዲህ ወዲህ ወደዛ ዘር ለመካፈል ከስጋ መካፈል አይጠበቅብንም። ነገር ግን ክርስቶስ ሲናገር ለዚህ አለ፣ ስጋዬን የበላ ደሜንም የጠጣ ሕይወት ይሆንለታል አለ። አይታችኋል፣ ይሄ ስጋና ደም ተብሎ የተጻፈው ስለ መንፈስ ነው፣ ይሄ ስለ ሕይወት ነው። ዛሬ አንድ ነገር ነግራችኋለሁ፣ ይሄ ሕይወትና መንፈስ ደግሞ ያለው በቃል ላይ ነው ያለው፣ ክርስቶስ ባዘጋጀው ቃል ላይ ነው ያለው። ዛሬ ይህንን የማጠን ቃል በተቀበሉ ሕይወታችሁ በብርሃን ይሞላል። አንተ ከጨለማ ይወጣል። ለዛም
ወደዚህ ወንጌል ለዛም ወደዚህ የምስራች ቃል እግዚአብሔር ምስክሬ ነው። ከዚህ በስተቀር ያድናችሁ የሚችል ማንም የለም። እግዚአብሔር ምስክሬ ነው። አንድ ነገር ልንገራችሁ፣ ቅዱሳን ቢሆኑ ለእናንተ መማለድ አይችሉም። መላእክት ቢሆኑ ለእናንተ መማለድ አይችሉም። ቃሉ ሲናገር ስለ መላእክት እንኳ ስንክና ይከሳቸዋል። እናንተ በክርስቶስ ተሰጣችሁ የሰው ጽድቅ አይደለም፣ ራሱ የእግዚአብሔር ጽድቅ ነው። እግዚአብሔር የራሱን የእግዚአብሔር ማንነቱን ነው የተገለጠላችሁ። በማ በክርስቶስ ኢየሱስ ይሄ የእግዚአብሔር ጽድቅ ነው። ያለ ሕግ ተገልጧል። ነቢያትና ሕግ የመሰከሩለት ራሱ የእግዚአብሔር ጽድቅ በክርስቶስ ተገልጧል። በክርስቶስ በማመን ብቻ የዘላለምን ሕይወት መውረስ አለ። ከሱ በስተቀር ሌላ የመዳኛ መንገድ የለም። ወዳጆቼ ኢየሱስ እናንተን ይወዳል። ኢየሱስ አንቺ ይወዳል። ምናልባት አሁን ባላችሁበት ጊዜ ላይ በብዙ አይነት ወጥ ጎዳና ላይ ልትኖር ይችላላችሁ። ምናልባት ብዙ ሰው ላይ ፈልጋችሁ ይችላል። ምናልባት ሰዎች ሊፈልጓችሁ እንኳ ለጥቅማቸው ሊፈልጓችሁ ይችላል። ምናልባት የሚሄዳችሁ ያላችሁበት መንገድ በጣም ክፉ ሊሆን ይችላል። ነገር ግን አንድ ነገር ልንገራችሁ፣ የሰላም አለቃ የሆነ ኢየሱስ ክርስቶስ ከእናንተ ምንም ሳይፈልግ እንዲሁ በነፃ ሊባርካችሁ ይፈልጋል። ይሄ በረከት ዘላለማዊ በረከት ነው። ይሄ በረከት መንፈሳዊ በረከት ነው። እዚህ በረከት ተባርከ ድሃ መሆን አትችልም። የመንፈስ ድሃ ሆናችሁ ነበር የኖራችሁት፣ ግን ይህንን በረከት ስትቀበሉ የመንፈስ ባለጠጎች ትሆናላችሁ። በዚህ ምድር ባለጠጎች ሆናችሁ ነገ ይጠፋል። የዚች ዓለም መልክ ተለዋዋጭ ነው። የዚች ዓለም መልክ ዛሬ ይዘህ ነገ ይከዳሃል። ብዙዎች እናውቃለን ትናንትና ሀብታም ነበሩ የሚባሉ ነገር ግን መንገድ ላይ የቀሩ ኢቭን ራሳቸውን የነቀሉ ራሳቸውን የተዉ ሰው ተራ የወጡ ለምን ሲባል ከነበራቸው ሀብት ገጫቸው ምጥፍ ብሎ እንደ ድንገት ወጣ። ከዛም በኋላ ሊቆጣጠሩታቸው። ነገር ግን እኛ ወደ የምንጠራችሁ በረከት፣ እኛ የምንጠራችሁ ሀብት የሰው እጅ ሊነጥቀው የማይችል የሰው እጅ ፈጥቆ ሊያጠፈው የማይችል ወደዛ በረከት እንጋብዛችኋለን። ያ በረከት ጽኑ ነው። ያ በረከት ዘላለማዊ ነው። ከኮረብቶች በረከት ተራራዎች ላይ ከሚገኙ በረከቶች በእናቶች ጡቶች መካከል ከሚገኙ በረከቶች ይልቅ የሚበልጥ በረከት በክርስቶስ ኢየሱስ በኩል አለ። እግዚአብሔር ዘመናችሁ ይባርክ።